በደሉ ምን መሰለክ እኔ ያንተነክ ሚስት ነኝ ግን እኔን ያገቡት ሙሉ ቤተሰብ ናቸው ሙሉ ቤተሰብ ጋር ነው ጋብቻው የተፈጸመው ምን ማለት ነው በጣም ጥሩ ስማ አሁን አንተ ትዳር ቢኖርክ ሚስትን የምታከብራት ልክ ነው ቤተሰብክ የሚያከብራት እውነት ነው አንተ ሚስትን አሳልፈክ የሰጠህ ቀን እንኳን ቤተሰብ ጎዳና የሚያድረው ድሩዬው አንስቶ ይሰርባታል ይመታታል ሰድበህ ለሰዳቢ ተሰጣታል እኔ ህይወት ውስጥ ነው ይሄ እሱ ሲሰርበኝ ነው ወንድሞቹ የሚሰሙት እህቶቹ የሚሰሙት እሱ ሲመታኝ ነው የሚያዩት እሱ ጋር ያለው ነገር ምንድነው እኔን አለመፈለግ ነገር ነው እነሱ ፍለፊት የሚያሳየው የ6 ወር እርጉዞኝ ወንድሜው በርግጫ ረግጦ ጥሎኛል ወንድሜው የአባቴን አጥንት ምን አረክሽ ብሎ እኔና እሱ የተጣላ ነው እነሱ ግቢ ነበርን እኔና እሱ ተጣላን አጣየው የሱ የእርጋጩ ሚስት ናት እሺ ከዛም በኋላ የሆነ ወሬ አለ ለምን አልኩኝ እኔ ማንንም ሰው አባቱ ሲነካበት የሚወዳል እኔ አሁንም ቢሆን የአባቴን ስም በክፉ ከሚያነሱ ቀድሞ ነው መድፋት አለባት ሲነኩ ብቻ ተጣላሽው ከነሱ ጋር አዎ አባትሽ እንደዚህ አሉ አለች እሺ ስትል ለምን አልኩኝ ከዛን አንተ ነክ ወይ ይሄ ነገር እየተባባሰ ከመጣ እኔም እርምጃዬ ይከፋል አንተም ስተት ውስጥ ትገባለህ ሽማግሌ ይዘክ ጠይቅ ወይ አባቴና እነሱ ቀርሞ የሚተዋወቁ ከሆነ ኢፋ አውጡኔ ቤተሰብ ውስጥ ጋብቻ ፈጽሜ ከሆነ ከዛን ውጪ ግን አቆሙ ብዬ ስል ሰደበኝ ምናምን እውነቱን ሊቀበል ፍቃደኛ አልሆነም ፈጠራ ወሬ ነው ምናምን እነሱም ሲጠይቃቸው አውቃን እኛንና አንተ ልታለያይክ ነው ምናምን ነገር አሉ ከዛ መለያየት አለብን ተባለ የ6 ወር እርጉዝ ሴት መለያየት አለባት ከባሏ አራሽ የለም ወንድሜ መጀመሪያ በጣም ምክር ሰጥቶኝ ስለነበር ራሱን አግሏል ማንንም ሰው በሌለበት ለማክቤል ብቻ ነው እንተው መለያየት አለበት ተባለ እሺ ተባለ እቃይን ያወጡ ሞርወር ጀመር መጀመሪያ እቃ ከልክለው ሂጂና ውለጂና ህፃኗን ይዘሽ ስትመጪ እቃውን እንሰጥሻለን አለ ከዛ ነው የዛኔ ነበረን ደግሞ የቲቪም አይደለም 32 ቲቪ ያለ አብራም ይሰጠኝ አልጋ አለ ቁም ሳጥን አለ ቦታውና አንደኛዬን እንደው ይሄን ነገርም ላላ ይችል ይሆናል ወይም እንደዚህም ላላወራ ይችል ነበር ይቀር ነበር እዛ ጋር በስሎ ማለት ነው ከዛ መታኝ እሱ ነው ወንድምየው እቃው እየተጫነ ያለ ማለት ነው እቃውን ሲቆጥር አንተ የምን ቤት ነህ አልኩት እኔና እሱ ነገ እንታረቃለን አንገትን ምደፋው አንተ ነህ ከዚህ በኋላ ወንድሜ መቼም አንቺ እንትን አይልሽ ማለና ሳብ አድርጎ ሲለቀኝ ሄጄ አሸዋለ ከዛች ቀን ጀምሬ የታመምኩኝ ያለ ቀኔ እንድወልድ ምክንያት ሆነኝ ልንገርክ ያለታሽ ነሽ አው በ36ኛ ሳምንቴ ነው የወለድኩት በ8ኛ ሳምንት ነበር መውለድ በ42 ሳምንቴ ነበር መውለድ የነበረብኝ ዶክተሩ ያሉኝ ምትቺው ከሆነ ህመሙን በ42ኛ ሳምንትሽ እንሰራሻለን ከዛም በቃ አቃተኝ መቆም አቃተኝ ምግብ በቃ ኪሎ አሪፍ ነው ሲል ሰራኝ አልኩት ተሰራ እግዚአብሔር ይመስገን እውነት የምርጥ ልጅ ተወለደች አክቲቭ የሆነች ልጅ ኦፕሬሽን የተወለደው እና እንደዚህ አይነት ነገር ውስጥ ስለዚህ ሌላስ ምን አርገውሽ ያቃሉ ለምሳሌ አሁን ሌላው ልክ ይሄንን ነገር ምን ሆነ መሰለክ ይሄ ግጭት ተፈጠረ ቤት ተከራየን ወጣው እኔ ተከራየው ወጣው ምናምን ነገር ራሴን ጭዬ መኖር ጀመርኩኝ ጠራሁት እሱ ካንቺ ጋር እንዲኖር ውጭ ላይ ጠራሁት ሆቴል ላይ ለወንድ አዲስ አይደለም ለትዳርም ግኝቴ አይደለም የበደልኩክ ነገር የለም የበደልከኝ ነገር የለም አሉባልታ ነው ወሬን አስቁመን መኖር እንችላለን ይሄን ግን ማድረግ የምትችለው አንተ ነህ አብረን እንቀጥል አልኩት ካስቀየምኩክ ደግሞ ይቅርታ በእግሩ ላይ ወደቅኩኝ ጥሎኝ ወደዛው ተንበረከኩ